ሰላም ሰላም እንዲናችሁ ውድ የተከበራቸው የሲሱፍ ቻናል ቤተሰቦች ዛሬ የምናየው ኢንተርሴክሽን ኦፍ የሰርክል ዊዝ ነው ሰርክሎች ከላይን ጋር እንዴት አድርጎስ ኢንተርሴክት እንደሚደራረጉ እናያለን ሶ መሰረት ሰርክልና ላይን ሞስት በጥያቄ ላይ የሚመጣው ታንጀንት ላይን ነው ስለዚህ እንዴት አድርገን እንሰራለን የሚለውን እናያለን እዚህ ጋር እንደምታዩት አንድ ላይን የሆነ ሰርክልን ሶስት ጊዜ ነው መንካት የሚችለው ወይም ደግሞ በሶስት ኬዝ ነው መፈጠር የሚችለው አንደኛው አውትሳይድ ዘሰርክል ሰርክሉን ሳይነካ እንደምታዩት ዋን ምንም ሰርክሉን አነካ ሌላኛው ደግሞ ወይ ሰርክሉን ሁለት ጊዜ ታች ያደርጓል እንደምታዩት ይሄኛው ላይን ኤልቱ ሁለት ጊዜ ሰርክልን ክሮስ አድርጓል አንድ እዚህ ቦታ ላይ ኪው ላይ አንድ ደግሞ እዚህ ፖይንት ላይ ማለት ጊዜ ታች አድርጓል ወይ ደግሞ እንደምታዩት ይሄኛው ላይን ደግሞ ሰርክልን አንድ ጊዜ ነው ታች ያደረገው ይሄ ማለት ለምሳሌ እንደዚህ ስናደርግ አንድ ፖይንት አንድ ጊዜ ብቻ ታች አርጎ አልፏል ማለት ነው አንድ ጊዜ ብቻ ታች አርጎ አልፏል እነዚህ ላይኖች በሶስት ኬዝ ይከፈላሉ የመጀመሪያው ታንጀንት ላይን የሚባለው ይሄኛው አንድ ጊዜ ብቻ ናክቶ የሚያልፈው ታንጀንት ላይን ይባላል እንደዚህ አይነቱ ማለት ነው ይሄ ማለት ኤል3 ማለት ነው ላይን 3 እዚህ ጋር እንደምታዩት ላይን የምንለው ይሄኛው አንድ ጊዜ ብቻ ተቻርጎ አልፏል ያ ማለት ምን ማለት ነው እሱኛው ከዲስታንሱ ከራዴሱ ከራዲሱ ጋር እኩል ነው ይሄኛው ፖይንት ይችኛው ፖይንት የነካት ሴንተሩ ለምሳሌ እዚህ ከሆነ ይሄኛው ፖይንት ታቻርጉ አልፏላል እቺኛው ፖይንት እና ራዲሱ እኩል ናቸው ማለት ነው ዲስታንስ ቢትዊን ሲ ኤንድ ላይን ዲስን ቢት ሲ ይንስ እዚጋ ላይንስ ነው አይሄ በዚህና በሴንተሩ መካከል ያለው ከማንጋ እኩል ነው ከራዲስ ስጓ ኩል ነው ላይን የሚባለው ደግሞ ይሄኛው ላይን ነው ልቱ የምንለው ላይን ነው ኤልቱ ሁለት ጊዜ ሰርክልን ክሮስ የሚያደርግ ሰርክልን ሁለት ጊዜ ሚነካ ላይን ማለች ነው ሁለት ጊዜ ነካ ማለት ክሮስ አደረገ ማለት ነው እንደምታዩት እዚህ ጋር ኤልቱ ሁለት ጊዜ ነክተዋል። ይህ ማለት ዲስታንስ ቢትዊን ላይን ኤልቱ እንደ ሴንተሩ ከማን ያንሳል ከራዲሱ ያንሳል እንደምታዩት አሁን እቺ ትንሽ ናት ከዚህኛው ማለት ነው ያንሳል ማለት ነው ሌዛ ራዲስ ኤል ዋን ደግሞ ከራዴሱ ይበልጣል ዲስታንሱ የላይን እና የሴንተሩ ዲስታንስ ከማን ይበልጣል ከራዴሱ ይበልጣል ግተርዛን ራዴስ ብለናል ይሄ ኤልዋን ነው ማለት ነው እንደዚህ ካልን አሁን የምናየው ታንጀንት ላይ ላይ ነው ፎከስ የምናደርገው እዚህ ላይ ነው ፎከስ የሚደረገው ስለዚህ ይሄኛው ላይ ፎከስ ካደረግን አሁን እዚህ ጋር እንዳልኳቸው አንድ ጊዜ ብቻ ነው ሰርክልን ታች አድርጎ የሚያልፈው ብለናል ስለዚህ ምን አለው ማለት ነው ፖይንት ኦፍ ታንጀንሲ ያለው ማለት ነው ኦፍ ታንጀንሲ ይኖራል ማለት ነው ያ ሰርክሉ ታች አርጎ ያለፈበት ኢንተርሴክሽን ፖንት ማለት ነው ኢንተርሴክሽን ፖንት ኦፍ ኤላይን ዊዝ ሰርክል ኢንተርሴክሽን ፖንት ኦፍ ኤላይን ሰርክል ማለት ነው ከሰርክሉ ጋር ያለው ፖንት ማለት ነው ኢንተርሴክስ ሲያደርግ እዚህ ጋር ነው እችኛው ፖይንት ምን ትባላለች ፖንት ኦፍ ታንጀንሲ ተብላ ትጠራለች ማለት ነው ታንጅንት ላይን ሲፈጥር አንድ ላይን አንድ ጊዜ ብቻ ነው አታች አርጎ የሚያልፈው ያቺ ፖይንት ምን ትባላለች ፖይንት ኦፍ ታንጀንሲ ተብላ ትጠራለች ማለት ነው ስለዚህ እንደምታዩት ፖይንት ኦፍ ታንጀንሲ አንድ ሰርክል ላይ አንድ ሰርክል ላይን ታንጀንት ላይን ሲፈጥር ፖይንት አለው ብለናል እች ፖይንት ከሴንተሩ ጋር ስንትናት 90 ዲግሪ ትሰራለች ፐርፐንዲኩላር ናት ፐርፐንዲኩላር እቺ ፖይንት ሴንተሩ ከላይኑ ጋር ምን ይሰራል ማለት ነው ፐርፐንዲኩላር ይሰራል ማለት ነው ፐርፐንዲኩላር ይሰራል ይሄ ማለት ይሄ ላይንና ሄ ዲስታንስና ይሄ ዲስታንስ ስሎፓቸው ሲባዙ ለምሳሌ ሁለት ላይኖች ፐርፐንዲኩላር ናቸው የሚባሉት ምንድነው ብለናል ኤም ስሎቸው ኤታ ኤ ስንት ሲመጣ ነው ማይነስ ዋን ሲመጣ ብለን ተምረናል አለም ስለዚህ ኦፍ ስሎፕ ኤልስ የl እና የዲስታንስ ሲፒ ዲስታንስ ሲፒ ምን ይሰጠናል ማይነስ ዋን ይሰጠናል የዚህ ዲስታንስ እና የላይኑ እንትን ስሎፓቸው ማይነስ ዋን ሲባዙ ማይነስ ዋን ይሰጣሉ ማለት ነው ይህንንም ለማስታወስ ነው ስለዚህ አንድ ፖይንት ኦፍ ታንጀንሲ ተፈጠረ ማለት ከሴንተሩ ጋር ያለው ዲስታንስ እና ታንጀንት ላይኑ ያላቸው ስሎፓቸው ሲባዙ ኔጌቲቭ ዋን ይሰጣሉ ማለት ነው ወደ ጥያቄ እንሄዳለን በጥያቄ መልክ እንሰራለን ማለት ነው ለምሳሌ አንድ ኤግዛምፕል አለ እዚህ ጋር ራይት ኢኩዌሽን ኦፍ ሰርክል የሰርክልን ኢኩዌሽን ነው የምንፈልገው ታንጀንት ቱ ዘ ኤክስ አክሲስ ከኤክስ አክሲስ ጋር ታንጀንት ነው አት ሲክስ ኮማ ዜሮ ላይ ይሄ ማለት ምን ማለት ነው ሰርክሉ ከኤክስ አክሲስ ጋር እዚህ ጋር እንደምታዩት እንትኑ ላይ ነው አደለ ስለዚህ እንደዚህ ታደርጉና ሲ ኮ ላይ ፖንት ፍ ታንንት ይፈጠራል ሰርክሉ ግን ከኤክሲ ጋር ታንጀንት ነው ይህ ማለት እዚህ ፖይንት ላይ ነው ሰርክሉ ሚነካው ማለት ነው እዚህ ፖይንት ላይ ነው ሰርክሉ ሚነው ይቅርትን አሳሳትኩኝ ወይም ደግሞ ሰርክል ሰርታችሁ እንደዚህ የሚከብዳችሁ ከሆነ እንደኔ ሰርክል ሰሩና እንደዚ ቀጥ ያለ ሰርክል ሰሩና ከዛ በኋላ ዚጋር ኤክሳክሲስን እንደዚህ ይሰራላችሁ ማለት ነው እዚ ፖይንት ላይ ነው 6,0 ላይ ነው ምን የፈጠረው ታንጀንት የፈጠረው ሰርክል ፋይንድ ሰርክል ታንጀንት ቱ ኤክሳክሲስ አት 6,0 ሁ ሴንተር ኢዝ ኦን ዘ ላይን ኤክስ ማይነስ 0 ይህ ማለት ሴንተራችን ሴንተራችን የትኛው ላይን ላይ ነው ያለው ዋይ ወደዛ ስናሳልፍ ማይነስ ኤክስ ሶሪ ይህንን ወደዛ እናሳልፍና ዋይ ኳልስቱ ምን ይሆናል ዋን ኦቨር ኤክስ ይሆናል ማለት ነው በዚህ ላይ ነው ሴንተሮ ያለው ሴንተሮ ያለው በዚህ ኢኩዌሽን ላይ ነው እዚህ ጋር እንደምታዩት ሴንተሩን ለየት እዚህ ጋር ብንለው ከዛ በኋላ እዚህ ጋር ነው አደላይ ያለው ይሄ ፖይንታችን ይሄ ፖንታችን ፒ ወይም ደግሞ ታንጀንት ላይን ታንጀንት ላይናችን ማን አሁን ኤክስ አክሲስ ነው እዚህ ጋር እና እዚህ ጋር ኤክስ አክሲስ ብለዋቸዋል ታንጀንት ላይናችን ማለት ነው ስለዚህ ኤክስ አክሲሱ አሁን እዚህ ጋር ነው ኤክስ አክሲሱ ታንጀንት ላይን ከፈጠረ ሴንተሩ አናቅም ሴንተራችን ኤች ኮማ ኬ ነው ኤች ኮማ ኬ ነው እዚህ ጋር እንደምታዩት ይሄኛው ፐርፐንዲኩላር ነው ተብለናል ከሴንተሩ ጋር ፐርፐንዲኩላር ነውፖይንት ኦፍ ታንጀንሲ ሲክስ ኮማ ዜሮ ነው። ፖይንት ኦፍ ታንጀንሲ ከሴንተር ጋር ምንድን ናት ፐርፐንዲኩላር ናት ተብላ ፐርፐንዲኩላር ናት ማለት ዘጠና ዲግሪ ይሰራሉ ማለት ነው። ስለዚህ እንደምታዩት እዚጋ ቀጥ ያለ ኤክስ አክሴሳችን ቀጥ ያለ ነው። ሰ ፐርፐንዲኩላር ስንሰራ እንደዚህ ቀጥ ያለ እንደዚህ ይወርዳል ማለት ነው ስለዚህ አሁን እዚ ጋ ስንት የሚሆነው ይ ሲክስኮማ ኬሊሆንነው ማለትነው። ሴንተራችን ሲክስ ኮማ ኬ ምክንያቱም ኤክሳችን ለምሳሌ? እንደዚህ ከሆነ ይሄ ስድስት ሲሆን እዚህ ጋም ስድስት ነው የሚሆነው ኤክሳችን የዋይ ቫሉዩን የጨመረው እንጂ ኤክሳችን ኮንስታንት ነው የሚሆነው ወደ ላይ ማለት ነው እዚህ ስትሄዱ ማይነስ ሲክስ ነው የሚሆነው ወደ ታችም ወደ ላይ ምንም ቼንጅ የለውም ማለት ስለዚህ ኤክሳችን አይቀየርም ዋያችን ግን ይቀየራል እዚህ ጋር ማለት ነው ሰ ሲክስ ኮማ ኬ ብለናል ማለት ነው ሴንተር ሲንተራችን 6 ኮማ ኬ እዚኛው ላይ ነው ያለ ነው ብለናል ዋያችን ዋይ ኢኳል ዋን ኤክስ ነው ካልን ዘን ይሄ ማለት ምን ማለት ነው ዋይ ማለት የኬ ቫሊው ነው አደለ ዋይ ማለት የኬ ቫሊው ነው ኤክስ ማለት ደግሞ የኤች ቫሊው ነው ስለዚህ ኬ ኢኳል ዋን ኤች ማለት ነው ይሄ ማለት ሴንተራችን እዚህ ላይ ካለ ኬ ከዋን ኦቨር ቱ ኤክስ ጋር ወይም ከዋን ኤች ጋር እኩል ነው ማለት ነው ኢኩዌሽን የሚያሳየን ስለዚህ ከዚህ ካገኘን በኋላ የኬ ለማግኘት ኤቻችንን እዚህ ጋር አግኝተናል ዘን ኤች ምን ይሆናል ሶሪ ኬ ምን ይሆናል ቦታ ስድስት ይገባል ዘን ኬ ይሆናል ማለት ነው ሴንተራችን ሲክስ ኮማ ኬ ነው ዘን ሴንተር ማለት ነው ሴንተር ካገኛችሁ በኋላ ፖይንት ኦፍ ታንጀንሲ እዚ ኳልስቱ ዜሮ ነው ተብላቸዋል ዘንድ ምን ታደርጋላችው አሁን ዲስታንሱን ዲስታንሱን ትፈልጋላችሁ ምን ለማግኘት ነው ዲስታንሱ የምታገኙት ራዴሱን ለማግኘት ዲስታንስ ከዚህ እስከዚህ ያለውን ወይም ደግሞ ከዚህ እስከዚህ ያለውን ዲስታንስ ትፈልጋላቸው ዲስታንስ ዚ ኳልስቱ እኩል ነው ብለናል ከራዴሱ ጋል ዲስታንስ ቢትዊን ቱ ፖይንት እንት እንደሚፈለግ ዲስታንስ?

ምን ይሆናል ማለት ነው ዲስታንሳችን ከራዲስ ጋር እኩል ነው ዊዝኳልስቱ ይሄኛው ማለት ሲክስ ማይነስ ሲክስ ፕላስ ስሪ ማይነስ ዚሮ ማለት ነው ዘን ዊዝኳልስቱ ዲስታንስ ቢትዊን ቱ ፖይንት ፈልጉ እንደዚህ ነው የምትፈልጉት ዘን ዊዝኳልስቱ ምን ይሆናል ሲክስ ማይነስ ሲክስ ዜሮ ነው ዜሮ ፕላስ ስሪ ማይነስ ዜሮ ስሪ ዊዝኳልስቱ ስሪ ማለት ነው ወይም ከዚህ ለምሳሌ ሴንተር እና ፖይንቱን ካገኘን በኋላ ይሄ ማለት ምን ማለት ነው ሴንተራችን ሲክስ ኮማ ስሪ ነው አደለ ወደ ላይ ይሄደው የምን ያክል ነው ወደ ላይ የሄደው ዲስታንስ ማለት ነው ከፍ ያለበት ዲስታንስ ምን ያክል ነው ዜሮ ነበረ የዋይ ቫሊያችን ወደ ላይ ስንት ሄደ ሶስት ሄደ ማለት ነው ይሄ ማለት ዜሮ እስከ ስሪ ሄደ ማለት ዲስታንሱ ስንት ነው ማለት ነው ስሪ ነው ማለት ነው ዘን ስሪ ነው ኢኬሽን ኦፍ ሰርክላችን ምን ይሆናል አግኝተናል ኤክስ ማይነስ ሲክስ ዘወልስር ፕላስ ዋይ ማይነስ ስሪ ዘወልስር ዚኳልስቱ አርስር አርስር አራችን ስሪ ነው ዚኳልስቱ ናን ይሆናል ዘንሽን ኦፍ ሰርክልን ይመስላል ማለት ነው ጥያቄዎችን ሌሎች ጥያቄዎችን ስሩ ኤግዛምፕሎችን ስሩ ከዛ በኋላ ፖን ታንጀንት ላይ ላይ የሚፈጠሩ ጥያቄዎችን በዚህ መልኩ ሶልቭ ማድረግ ችላላችሁ ፐርፐንዲኩላር የሚሆነውን እዚ ጋር ፖንት ፍ ታንጀንሲ ከሴንተር ጋር ፐርፐንዲኩላር ይሆናል ዲስታንስ ቢትዊን ቱ ፖንት አፈላለግ እነሱን ምናምን ከዚህ በፊት ሰርተናላቸዋል እሱን ማይታችሁ ይህን ጥያቄ ሰው ማድረግ ይችላላችሁ ይህንና ሌሎችን ይህን የሚመስሉ ማለት ነው ሰው ጥያቄ ካላችሁ ሌላ መሰራት ያለበት ጥያቄ ካለ መላክ ችላላችሁ ወይም ደግሞ ኮሜንት ላይ መጻፍ ትችላላችሁ መልካም ጊዜ ይሁላችሁ